ስሜ አማረች ሙስጠፋ። የተወለድኩት ገሱባ ኦፋ ወረዳ ገሱባ ከተማ ያለው ታውን ወላይታ ሶዶ ነው። እዚህ የመጣሁበት ፕሮግራሙን ሊካፈል የተደረገልኝን እግዚአብሔርን ለማመስገን ብዬ ነው መድረክ የወጣሁት። መጀመሪያ ልጄ ታሞ ነበረ። በጣም ነው የታመመው። አንድ ወር ያክል ነው ሆስፒታል የተኛ ነው። ብዙውን ሰዓት በቃ ሞቷል፣ ውሰጂኝ፣ ምንም የለም። ልጁ ራሱ ይሄ እንደ ፈስታል ነው፣ ድምፅ አለው ሰውነቱ። ከዛ ልጄን ይዤ መጥቼ እግዚአብሔር ሆይ የእስራኤል አምላክ እያልኩኝ ይሄ የተጸለየውን ባለቤት ገስታውስ ሄዶ ከአፖስትል የተጸለየውን ዘይት ይዞ መጣ ቤት። ያችን ዘይት በውሃ እየጨመርኩኝ 7 ጊዜ አጠብኩኝ፣ ገላውን ማለት ነው። የመጀመሪያ ቆዳ ተራግፎ ሌላ ቆዳ ነው። ልጄ 8 ወር ልጅ ሆኗል። የዛኔ ገና እንደተወለደ ነው። የስምንት ወር ጤናማ ልጅ ነው። እግዚአብሔር ፈውሷል። ልጄማ የሚሞት አይደለም፣ የሚሞት አይደለም፣ የሚያድግ ነው፣ የሚያድግ ነው። አንተ ሰይጣን፣ አንተ ሰይጣን ይፈር እፈር። ህያውማ ህያውማ ልጃ ነው። ክብር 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 ለጌታ፣ ጭብጨባ ይሰማ ከፍ ያለ ክብር። ይህን ምስክርነት ለመናገር ብዬ ነው መድረክ የወጣሁት። ደግሞ ሌላ ታምር ነው ጌታ የሰራው በዛ ቦታ ላይ። ብዙ 20 ዓመት በላይ የጠፋውን ወንድሜን ጠርቶ ትመጣለህ አለ። ከአይንሽ ጠፍቷል። የጠፋ ወንድም አለሽ? የጠፋ ወንድም አለሽ? ዘርግና አንተ ኩማሎ እልልታ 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 ለጌታ። ክብር አለኝ ክብር አለኝ ክብር ክብር አለኝ ክብር ጨብጨባ አለኝ ክብር አለኝ ክብር። ማኑ የለም የለም፣ ቆይቷል። ከሀያ ዓመት በላይ ነው። ከሀያ ዓመት በላይ ጠፋ ማለት ነው። አሁን ባለበት አንደኛ ተፈውሷል። ቀጥሎ ወደ ቤት ይመጣል። ወንድሜ መጠጥ መጠጣ ወንድሜ አለ የሚያስቸግር። እሱንም ስሙን እየጠራ ወንድሞቼን ስሙን እየጠራ ከዚህ በኋላ እንደማይጠጣ እንደ ዳነ ከዚህ በኋላ በእኛ ቤት ሰካራም አይኖርም። አስቸጋሪ ወንድሜ ይሄን አስቸጋሪ ወንድሜን አንተ ወጋሶ እንልታ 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 እንልታ። ክብር አይዘገይም። በእርግጥ ኢየሱስ ይመጣል፣ ሁሉንም ነገርን አዲስ ያደርጋል። እሱ ተጠቃሚ ነው። አዎ የሚያስቸግር ነው። እናቴ ከእሱ የተነሳ ነው የታመመችው። እናትሽ ጋር ትፈወሳለች። አሜን። ማሎ ይመጣል። አሜን። ጋሶ ጉዳዩን ያቆማል። አሜን። ጌታውንስ ጌታውን አለ። አዎ ጌታውን ወንድሜ ነው፣ ተማሪ ነው። ታሪኩ ቀየር። አሜን። እናቴን ደግሞ እናቴ ወጥቃ ነበር። ያን ስራ ሄጄ እናቴን ሳያት እናቴ በእጄ ወጥቃ ነበር። የልብ ድካም አላት። ይሄንንም ተናገረ። እግዚአብሔር ፈውሷታል። በድንገት ወርቃ ማለት ነው እንድትሞት እናትሽ ይለ ማለት ነው። የሚጥል በሽታ አለባት። ወጣ ወጥቃለች። ወጭ ወጭ ወጥቃለች። እና ቦጋለች ገሱባ ያለችው እናቴ ገሱባ ያለችው እናቴ እቴ ከዛሬ ጀምሮ ከዛሬ ጀምሮ ይሄ የምትል በሽታ አንቺን አያገኝሽም። ሂተም እንደዚህ ሰንባት ታማሚ ነበረች። እግዚአብሔር እንደፈወሳ ስሟን ጠርቶ ይህን ታምር ነው። ባለቤቴን ጌታን አያውቅም። ከዛ ባለቤቴን ስሙን ጠርቶ ከኔ ጋር እንደሚያመልክ መልእክት ነገረ። ብዙ ልጆች እንደምወልድ እና ልጆቼ ፍሬያማ እንደሆኑ ነው የተናገረው። እናንተ ቤት ውስጥ አሁንም ቢሆንም ማለት ነው ህያው ብቻ አይደለም፣ እህትሽ ታማለች በሳምባ በሽታ። አንቺ መስከረም መስከረም ሳምባ ያማታ አይደለም? አዲስ ሳምባ ሰጠዋት። እኔ ቤት ከኔ የወጣ ምድርቱ ላይ ትልቅ ሪቫይቫል የሚያመጣ ሰው እግዚአብሔር እንዲህ አለ። በኃይል የሚቀበሉ ልጆች ብቻ ትወልጃለሽ አለ። አሜን። ካሁን በኋላ እኔም ቤተሰቦቼ ነፃ ሆነን እግዚአብሔርን እናገለግላለን። እሺ። በጣም ልጅ ትወጂያለሽ? አዎ። ትፈልጊያለሽ? አዎ። በቃ እስከምትይ ድረስ ያንቺ ልጅ አንድም አይደለም፣ ሁለትም አይደለም፣ ሶስትም አይደለም። አሜን። አሃ ላከ ባልሽ በጌታ አይደለም። ዘርግና የምወድ ተስፉ ተስፉ ተስፉ
እልልታ እልልታ ጭብጨባ ክብር የገረመኝ ልንገርሽ ያውልሽ እሱም ጌታ ይቀበላል አሜን ያውልሽ ከሱ ጋር ማና ገና ማት ነው እኔ ምንድነው ማየው እስከ ትግራይ ክልል ትሄደሽ ታገለግያለሽ እሱ የጌታ ጋር ሰው ነው ትግራይ ወረስኩ በዚህ ወረስኩ ይሁንልሽ አፖስትል የእግዚአብሔር ሰው ነው እግዚአብሔር የተናገረው ነው ምናገረው እሱ ብቻ አይደለም እሱ ጸጋውንም ለሌላ ሼር ማድረጉ ብቻ ሳይሆን ገንዘቡንም ጭምር ነው ሼር የሚያደርገው ጸጋውን ብቻ ሳይሆን ገንዘቡን የለኝም ያለውን ልብሳ ልብሶ ነው የሚልከው ቤት ይሰራል ቤት የፈረሰውን ሌላ ቸርች ራሱ ቸርች የለኝም የሚለውንም ሰርቶ ነው የሚሰጠው የሱ ሳይሆን የሌላው የሌላውንም እና የእግዚአብሔር ሰው ትልቅ የእግዚአብሔር ሰው ነው ጸጋው ይብዛለት ቤተሰቡ በኢየሱስ ስም የተጠበቀ ይሁን